ठीक है भाई, በዙፋን በእልፍኝ ቢነገረኝ ዜና ጠቢብ እንደሌለ በምድር ካንተ በላይ በቅን እንደምትፈርድ የሰውን ፊት ሳታይ በጥበብ ሰረገላ ወጥተህ እስከ ሰማይ በጥበብ መነጽር ሁሉን እንደምታይ እጅጉን ሰምቼ በልቤ ብፈልግ ለማመን አይቼ አንድም ለመገምገም ያንተን ጠቢብነት የምሰማው ነገር እንደሆነ እውነት በእግዚአብሔር ፈቃድ መጣው እዚህ ድረስ ለጠቢባን ጠቢብ ምስጋናዬ ድረስ። ንግሥት ሆይ ሺህ ዓመት ንገሽ፣ የጥበብን ካባ ደራርበሽ ልበሽ፣ ከምድር ኢትዮጵያ እኔ ዘንድ ስትመጪ
የጠቢቡን ነገር የጠቢባን ነገር ሀቅ ለተውጪ ልብ ያስተውሏል ጠቢብ ለመሆን እኔ ዝግጁ ነኝ በጠብ ለመፍታት ያንቺን እንቆቃለሁ እንቆቅልሽ ሆነ ለስፈት ሄዳ Amen.
Sofía,